ና ልኝ ክብራትና ክብራን የዩትዩብ ቻናል የቤተሰቦች የእስልምና ነት ተከታይ ለሆናችሁ ክብራን የዩትዩብ ቻናል የቤተሰቦች በሙሉ እንኳን ለ1444 ኛው አመተ ሂጅራም የረመዳን ጾም በሰላም አደረሳችሁ እያልኩኝ የረመዳን ጾም የሰላምና የበረከት እንዲሆንላችሁ ህይር ህይሩን የምትሰሙበት ሀገራችንም መልካም መልካም የምትሰማበት ጊዜ እንዲሆን ተመኘሁኝ ወደ መረጃዎቹ አልፋለሁ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የህወት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሰፊ መግለጫ ለጋዜጠኞች ሰጥተዋል በሰጡት መግለጫ ስለ ህወሀት ቀጣይ እጣፈንታ እንዲሁም በጌታቸው ረዳ ስለሚመራው የትግራይ ጊዜያዊ አስተዳደር ስለ ጌታቸው ረዳ እንዲሁም ሌሎችም ጉዳዮች በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ከሚመሩት የፌዴራል መንግስት ጋር የህወሓት ቡድንና ጊዜ አስተዳደሩ ያለው ግንኙነትም በተመለከተ ገልጸዋል እንዲሁም በትናንትና ሁለት የተነሳው የሽብርተኝነትን ፍረጃ በተመለከተም ሰፊ ንግግር አድርገዋል ታደምጡታላችሁ በሌላ በኩል የህወሓት የሽብርተኝነት መዝገብ መነሳቱን በተመለከተ የኢትዮጵያ የተለያዩ ፓርቲዎች ተቃውሟቸውን አሰምተዋል ጉዳዩን በተመለከተ የምታደምጡት መረጃ ይኖራል የኡጋንዳ ፓርላማ ግብረሰዶምነት እስከድሜ ልክ አለአምስት ከሞት የሚያስቀጣ ነው ብሎ አዲስ ጥብቅ ህግ በግዛቱ ማውጣቱን ተከትሎ ምዕራባውያን እየተቃወሙ ይገኛሉ የዩሬ ሙሴቬኒ መንግስት ያወጣውን ይህንን ህግ የአሜሪካ ባለስልጣናት እንዲሁም የዓለም አቀፉ የሰብዊ መብት ተሟጋች እንደሆነ የሚገልጸው አምነስቲ ኢንተርናሽናልም ይህንን የኡጋንዳን ህግ ቃወመዋለው ሰብአዊነትን የሚጻረር ነው ብሎታል ይህንን ጉዳይ በተመለከተ ከቀናት በፊት ዩሬ ሙሴቬኒ በግልጽ በመውጣት ምዕራባውያን ይህንን ህግ እንድናጸድቅላቸው ያላቸው እንዲሁም በአፍሪካ ውስጥ እንዲጸድቅም በግልጽ ማዕቀብ በመጣል በድብቅ ደግሞ እኛን እያስገደዱ ነው ሲሉ መናገራቸው አይዘነጋም ይህንን አስመልክቶ ዝርዝር ጉዳዮችን አስደምጣችኋለው አብረን እንከታተለው በቅድሚያም የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መግለጫ ሰጡ በትግራይ ክልል ያለውን ሁኔታ አስመልክተው መግለጫ የሰጡት ዶክተር ደብረጽዮን ገብረ ሚካኤል በትግራይ ክልል የተቋቋመው ጊዜያዊ አስተዳደር ወደ ስራ እየገባ ነው ብለዋል በዚህ መግለጫቸው በፕሪቶሪያ ስምምነት መሰረት በትግራይ ጊዜያዊ አስተዳደር ተቋቁሞ ወደ ስራ እየገባ መሆኑን ያሳወቁት ዶክተር ደብረጽዮን ገብረ ሚካኤል የፌዴራል መንግስቱ በትናንትና ሁለት ህወሀትን ከሽብርተኝነት ፍረጃ መሰረዙ በህወሀት ስራ አስፈጻሚ አባል አቶ ጌታቸው ረዳ ፕሬዝደንትነት የሚመራው የትግራይ ክልል ጊዜያዊ አስተዳደር ወደ ትግበራ ለመግባት ምቹ ሁኔታ መፍጠሩን ገልጸዋል ድምፂ ወያኔ ቴሌቪዥን ና ትግራይ ቴሌቪዥን እንደዘገቡት ከሆነ ዶክተር ደብረጽዮን ገብረ ሚካኤል ህወሀት ከሽብርተኝነት መዝገብ ስለመሰረዙ ዝርዝር ንግግር አድርገዋል በትናንትና ሁለት ህወሀት ከሽብር መዝገብ ተሰርዟል ስለሆነ ጊዜያዊ አስተዳደራችንም ስራውን የሚጀምርበት ጊዜ ይሆናል ብለዋል ዶክተር ደብረጽዮን በመግለጫቸው የትግራይ ክልልን በጀት የማዘጋጀትም ይሁን ሌሎች ከእስረኞች ጋር የተያያዙ ጉዳዮችን የወንጀል ክሶችንም በማንሳትና ሌሎች ዝርዝር ሂደቶችን በተመለከ ለከተ በእኛም ሆነ በፌዴራል መንግስቱ ወገን በኩል ግንኙነቶች ተጀምረዋል ሲሉ አረጋግጠዋል በመሆኑም በበኩላችን በጓድ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደራችን ስራዎቹ እንዲሳኩ ለማድረግ ሁሉንም አቅማችንን በማቀናጀት ከፍተኛ ርብርብ እናደርጋለን ብለዋል የትግራይ ህዝብም በሁሉም አቅሙ ጊዜያዊ አስተዳደራችንን ደግፎ እንዲሰማራ ጥሪ እናቀርባለን ያሉት ዶክተር ደብረጽዮን ገብረ ሚካኤል ስለ ጊዜያዊ አስተዳደራቸውም ንግግር አድርገዋል የትግራይ ጊዜያዊ አስተዳደርን ለማፋጠን አሸባሪነት የሚለው ው ሳይነሳ ቀድመነው እየሰራን የመጣ ነው ጊዜያዊ መንግስቱን ለማቋቋም በርካታ ስራዎች እየተከናወኑ መምጣታቸው ሁሉም ሲከታተለው የነበረው ጉዳይ ነው ያሉት ዶክተር ደብረ ደብረጽዮን ገብረ ሚካኤል ኮሚቴ ከማቋቋም ጀምሮ ሁሉም የጊዜያዊ አስተዳደሩን በተመለከተ አጀንዳው አድርጎ እንዲሰራ በውስጥም በውጭም መድረኮች በማዘጋጀት ተሰርቷል ብለዋል ዶክተር ደብረጽዮን ገብረ ሚካኤል በመግለጫቸው አክለውም ኮንፈረንስ በማዘጋጀትና ከኮንፈረንስም በኋላ ምርጫዎችን በማካሄድ ሊያካትታቸው የሚገባ ፈጻሚ አካላት እንዲመረጡም ተደርጓል ብለዋል በጊዜያዊ አስተዳደሩ የህወሀት ቡድንና ባይቶና የተባለው የፖለቲካ ፓርቲዎች እንዲሁም የህወሀት ታጣቂ ቡድን የትግራይ ምሁራን ተሳታፊ ሆነዋል ያሉ ሲሆን በጊዜያዊ አስተዳደሩ የሚሳተፉትን የነጌታቸው ረዳን አዲሱም ቡድን አሟልተን በጠቅላይ ሚኒስትር ዶክተር አብይ አህመድ ለሚመራ ሙከራው ለማዕከላዊ መንግስቱም ሁኔታውን አሳውቀናል ብለዋል ዶክተር ደብረጽዮን ገብረ ሚካኤል የህወሀትን ቀጣይ እጣፈንታ በተመለከተም ለጋዜጠኞች መግለጫ የሰጡ ሲሆን ድርጅታችን ህወሀት የትግራይ ግዛታዊ አንድነትን ለማረጋገጥ ሰላም የሰፈነባትና ብሔራዊ ክብሯ የተጠበቀች ትግራይን ለመገንባት ሁሉንም አቅሙን በማቀናጀት ቅድሚያም ቅድሚያ ሰጥቶ እንደሚታገል ማረጋገጥ እፈልጋለው ዘላለማዊ ክብረም ለጀግኖቻችን ይሁን ሲሉ መግለጫ ሰጥተዋል የህወት ቡድን ሊቀመንበር ዶክተር ደብረ ደብረጽዮን ገብረ ሚካኤል ይህ በዚህ እንዳለ በትናንትና ሁለት የተከናወነውን የህወት ቡድንን ከሽብርተኝነት መዝገብ የመሰረዙን ተግባር የተለያዩ አካላት እየተቃወሙት ይገኛሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ና የአማራ ብሔራዊ ንቅናቄ አብን ፓርቲ የህወት ቡድን ከሽብርተኝነት ነት መዝገብ መሰረዙን በጽኑ ተቃውመዋል ኢዜማ ባወጣው መግለጫ የህወሀት ከሽብርተኝነት መሰረዝ ዘላቂ ሰላምን እፎይታንና ቅቡልነትን የሚያመጣ አይደለም ሲል በትናንትና ሁለት የኢትዮጵያ የህዝብ ተወካዮች ምክር ቤት የህወሀትን ቡድን ከሽብርተኝነት መዝገብ መሰረዙን ተቃውሟል ኢዜማ የትኛውንም አይነት በሀገራችን ላይ የሚፈጠሩ ልዩነቶች በውይይት መፈታት እንዳለባቸው በተደጋጋሚ ገልጸናል ያለ ሲሆን በህዋ አጠባጫሪነት በሰሜኑ የሀገራችን ክፍል የተነሳው ጦርነት ላይ ከዚህ የተለየ አቋምም አልነበረንም ብለዋል በኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ የኢትዮጵያ ህዝብ ተወካዮች ምክር ቤት በትናንትና ሁለት ባካሄደው ስብሰባ የወሰነው ውሳኔ ከዚህ በታች በተጠቀሱት ምክንያቶች ህወሀትን ከሽብርተኝነት መሰረዝ እንቃወማለን ብለዋል አንደኛ በፕሪቶሪያ ስምምነት አንቀጽ ስድስት መሰረት ህወሀት ትጥቁን ሙሉ በሙሉ አልፈታም ብለዋል ሁለተኛ በፕሪቶሪያው ስምምነት መሰረት የትግራይን የሽግግር መንግስትን የፌዴራሉ መንግስት በበላይነት እንዲያቋቁም ስምምነት ላይ ቢደረስም አሁንም ህወሀት በብቸኝነት የሽግግር መንግስት መንግስቱ አውራ ሆኗል ብለዋል ይህም ህወሀትን ዳግም የሀገር ስጋት የሚሆንበትን እድል እንደ የሚቆጠር ነው ያሉ ሲሆን የሰላም ስምምነቱ ትግበራና ውጤት ላይ አሉታዊ ተጽዕኖ በማሳረፍ በሀገራችን ዘላቂ ሰላም እንዳይሰፍን እንቅፋትም እንዳይሆን ያሰጋል በመሆኑም የፌዴራል መንግስቱ የስምምነት ግዴታዎችን ሲወጣ ህወሀትም ስምምነቱን ድንጋጌዎቹን ማክበሩን በጋራ በተቋቋመው ጥምር ኮሚቴ መረጋገጡን ከግምት እያስገባ መሆን አለበት አለበት ብሏል በሶስተኛነት ኢዜማ ያስቀመጠውን በሰሜን እዝ ላይ ጥቃት እንዲፈጸም ያዘዙ ሰብአዊ ቀውስ ያደረሱ ዜጎችን በጦርነት እንዲማቀቁ ያደረጉ የሀገር ኢኮኖሚ በአጠቃላይ ኢትዮጵያን ቀውስ ውስጥ የከተቱ የህወት አመራሮች በህግ አለመጠየቃቸው አራተኛው በፕሪቶሪያው ስምምነት መሰረት የሀገር መከላከያ ሰራዊት ሙሉ በሙሉ ትግራይን እንዲቆጣጠር አለመደረጉ አምስተኛው የተጨፈጨፈው የሰሜን እዝ አባላትን የመስዋዕትነት ምልክት የሚሆን ማስታወሻ በሰሜን እዝ ዋና ማዘዣ አለመደረ ሲደረጉ በስድስተኛ በህዋት ቆስቋሽነት ሀገራችን ላይ ለደረሰው ውድመትና ሰቆቃ ፍትህና ካሳ አለመሰጠቱ ሰባተኛ ህወሀት የሚለውን የፖለቲካ ድርጅት ስም በህግ እንዲታገድ አለመደረጉ በእነዚህና ከላይ በተዘረዘሩ ቅድመ ሁኔታዎች ሳይሟሉ የህወሀትን ቡድን ከሽብርተኝነት ሰርዞ ከተጠያቂነት ነፃ ማድረግ ሊቀበል ሊቀለበስ የማይችል ጥፋት ነው ብሎታል ኢዜማ ከዚህ አንጻርም ይህንን ፓርቲያችን አይቀበለውም ሲል ነው ኢዜማ ያስታወቀ

በዚህ እንዳለ የአማራ ብሔራዊ ንቅናቄ አብንም በበኩሉ የህወትን ከሽብርተኝነት መዝገብ መሰረዝ ተቃውሟል ህወት ከመነሻው ቀደም ሲል የሚያደርጋቸውን እንቅስቃሴዎች የሚያሳልፋቸውን ውሳኔ ብሎም የሚፈጽማቸውን ጥፋቶች መነሻ በማድረግ አብን እንደ ድርጅት ህወትን ከሽብርተኝነት መሰረዝ አለበት የሚለውን አካሄድ ሲቃወም ቆይቷል ያሉት የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ ዮሴፍ ኢብራሂም የህወት ቡድን ከጥንስሱ ጀምሮ በትግራይ ህዝብና በመላው የኢትዮጵያ ህዝብ ላይም በርካታ ጥፋቶችን ሲያደርስ ነበር ብለዋል በተለይም ከፍተኛ ውድመት ያደረሰ በመሆኑም አብን እንደ ፖለቲካ ድርጅትም የህወትን የሽብርተኝነት መሰረዝ እንደሚቃወም ያስታወቁ ሲሆን ህወሀት በፊት የነበረው የጥፋት እንቅስቃሴው የጥፋት አቅጣጫዎችን ሲሰጥ የሚታወቅ ቢሆንም አሁን ላይ በማንረዳቸውና ግልጽ ባልሆኑ ምክንያቶች በመጨረሻም በጦርነቱ ወቅት የሰብዊ ጥሰትና የጦር ወንጀሎችን ብሎም እስከ ዘር ማጥፋት የሚደርሱ ወንጀሎችን ሲፈጽም የነበረው ቡድን አጠቃላይ የጥፋት እንቅስቃሴው በጦርነትና በወረራ ደረጃ የተገለጸ ብሎም በርካታ ንጹሃንን የነጠቀ ጦርነት ከፍቶ ካደረሰው ጉዳት በኋላ ህጋዊነት የተሰጠው መሆኑን እንቃወማለን ሲል ተደምጧል የአማራ ብሔራዊ ንቅናቄ አብን አቋሙን ሲያሳውቅም በሌላ ዜና የኡጋንዳ ፓርላማ በሀገሪቱ ውስጥ የተመሳሳይ ፆታ ግንኙነትን በእስር የሚያስቀጣ ወንጀል እንዲሆን የሚያደርገውን ከባድ ህግ በግብረ ላይ ማጽደቁ ተሰማ የኡጋንዳ ይህ የኡጋንዳ ፓርላማ ያሳለፈው ህግ ከተሰማ በኋላ ምዕራቡያን በከፍተኛ ሁኔታ ሲቃወሙት የሰብዊ መብት ተሟጋች እንደሆነ የሚገልጸው አምነስቲ ኢንተርናሽናል ደግሞ ይህንን የኡጋንዳ ፓርላማን ውሳኔ የሰብዊ መብት ጥሰት ሲል ያወገዘው ሲሆን የተመሳሳይ ፆታ ተጋ ተገቢዎችም በአፍሪካ ቀቡልነትን ሊያገኙና ሊከበሩ ይገባል ሲል የሰጠው መግለጫም በርካታ አፍሪካውያኖችን ያነጋገረ ሆኗል የኡጋንዳ ፓርላማ ማንኛውንም በኡጋንዳ ግዛት ውስጥ ያለ ራሱን በተመሳሳይ ፆታ ግንኙነት አፍቃሪነት የመደበ ወይም የፆታ ለውጥ ያስደረገ እንዲሁም በእንግሊዝኛ ምህፃ ረቃል ኤልጂቢቲኪ ዝርዝር ውስጥ የሚካተት የፆታ ዝንባሌ ያለው ዜጋን ሁሉም ወንጀለኛ ያደርጋል ብሏል በጸደቀው አዲሱ ህግ መሰረት ትውልድን ለመጠበቅ የተመሳሳይ ፆታ ዝንባል ያለው ዜጋ ዘለግ ያለ የእስር ጊዜ ጠብቀዋል አሊያም ሞት ይገጥመዋል ብለዋል ይህም ብቻ ሳይሆን ህጉ እነዚህን በተመሳሳይ ፆታ አፍቃሪዎችን በጉያው ያቀፈ በቤተሰብ ደረጃ ያስጠለለ ወዳጃቸው የሆነ ወይም አብሯቸው ያለ ሰው እከሌና እከሌ ብሎ በህግ አካላት ማንነትን የማጋለጥ ግዴታዎችን በሌሎች ላይም ጥሏል በምስራቅ አፍሪካዊቷ አገር ኡጋንዳ በተመሳሳይ ጾታ ቀድሞም ህገ ወጥ ተደርጎ የቆየ ሲሆን አሁን ደግሞ ይህንን ወንጀል የሚያጠብቅ ህግ ጸድቀዋል የኡጋንዳው ፕሬዝደንት ዩሬ ሙሴቬኒ ከቀናት በፊት በፓርላማቸው ላይ ቀርበው ባደረጉት ንግግር ምዕራባውያን ይህንን ባህል እንድናጸድቅላቸውና በአፍሪካ ውስጥ የተመሳሳይ ጾታ ጋብቻን ግብረ ሰዶማዊነትን እንድንፈቅድ በአፍሪካ መሪዎች ላይ ውስጥ ውስጡን ከፍተኛ ጫና እያደረጉብን ነው እኛ ግን በግልጽ እንላለን ይህንን ነገር አንቀበልም ሲሉ በግልጽ መናገራቸው አይዘነጋም ይህንን ተከትሎ የኡጋንዳ ፓርላማ ውሳኔ ከተሰማ በኋላ ምዕራባውያን በከፍተኛ ሁኔታ እየተቃወሙ መሆናቸው ተሰምቷል አለም አቀፉ የሰብዊ መብት ተሟጋች እንደሆነ የሚገልጸው አምነስቲ ኢንተርናሽናል ህጉን አፋኝ ሲል እየተቃወመው ሲሆን ህጉንም አስደንጋጭ ህግ ሲልም ገልጾ መድሎና ጥላቻን ያበረታታል ስለሆነም ሀገሪቱ ይህንን ህግ እንደገና ትፈትሽ ሲል ጥሪ ማቅረቡ በርካታ አፍሪካውያንን አስገርሟል ከቀናት በፊት ፕሬዝደንት ሙሴቬኒ ሀገራቸው በተመሳሳይ ፆታ አፍቃሪዎች መብቶች በአፍሪካ ሀገራት ላይ በኃይል ለመጫን ምዕራባኑ እየጣሉ እንደነበር ማጋለጣቸው የተጠቀሰ ሲሆን ፕሬዚደንቱ በሀገሪቱ ፓርላማ ቀርበው ንግግር ሲያደርጉ እንግዳ የሆነ ባህል ተመሳሳይ ፆታ ግንኙ እንድንፈቅድ በምዕራባያኑም በግልጽ ማዕቀብ እስከመጣል በድብቅ ደግሞ እኛን መሪዎቹን እስከ ማስገደድ እየደረሱ ነው ሲሉ በግልጽ በፓርላማቸው ቀርበው የተናገሩ ከሆነ በኋላ በአፍሪካውያን ዘንድ ሁኔታው አነጋጋሪ ሆኖ ቆይቶ እንደነበር ይታወቃል ምዕራባያኑ አሉ ሙሴቬኒ በንግግራቸው ምዕራባያኑ የራሳቸውን አሰራር በሌሎች ላይ ለመጫን የሚያባክኑትን ጊዜ በአስቸኳይ መቆም አለባቸው ሲል ህጉንም በቅርቡ አጠብቀዋለው ብለው ነበር ይኸውና ቀናቸውን ጠብቆ ህ ጉን ሲያጠብቁት ደግሞ የምዕራባውያኑም ባለስልጣናትና ተቋማትም ሁኔታውን አፋኝና ያልሆነ ሲሉ እየተቃወሙት ነው በዚህ በአዲሱ የኡጋንዳ ህግ መሰረት በተመሳሳይ ፆታ መብት ዙሪያ እንሰራለን የሚሉ ማንኛውም ድርጅቶችም ግንኙነቱን የሚያበረታታ ማንኛውንም የህትመት ውጤትም ማተምና በኡጋንዳ ውስጥ ማሰራጨት በሌሎችም የመገናኛ ብዙሃኖች ላይ መልቀቅና ይህንን በተመለከተ ንግግሮችን ማሰማት ፈጽሞ ክልክል ነው ብሏል ይህንን ካደረጉ ደግሞ ሁሉም ማንም ሆነ ማንም በህግ ይጠይቃል ብለዋል ክቡራን አድማጮች ለሰዓቱ ብታደምጧቸው መልካምናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸረንቆይ